سلام سلام تنا استرلين كبراتنا كبران يا ديس بيزنس يا يوتيوب چانل تكتاتايوچ ود تملكاشوچاچن يهنن چانل سبسكرايب ساتادرغو يمتكتاتلو كهونا بيزنسنا تياج گودايوچن بتملكته اداديس مرجا لماغنيت يا يوتيوب چانلون سبسكرايب بمادرك بيتسب نتونون بتتنا نطيقالن الاتاويون يا تقور گبيانا يا بانك منزاري مرجان يزنلاچو متنال يا وچ اگرات گنزبوچ منزاري የተለያየ የመልክ ያዘነው ዛሬ በባንክ ከቀነሱ ገንዘቦች መካከለ አንዱ የአውሮፓውያን ዩሮ ነው። ዩሮ በኢትዮጵያ ንግድ ባንክ 61 ብር ከ34 ሳንቲም ተገዝቶ የተሸጠው ደግሞ 62 ብር ከ57 ሳንቲም ነው። ዩሮ በጥቁር ገበያ ቅናሽ ማሳየቱን አውቀናል። ባለፉት ቀናት በጥቁር ገበያ 128 ብር ከ28 ሳንቲም የነበረው የአንድ ዩሮ ምንዛሪ በዛሬው ዕለት ደግሞ 128 ብር ከ04 ሳንቲም ሆኗል። የእንግሊዝ ፓውንድ በባንክ ሲቀንስ በጥቁር ገበያም በተመሳሳይ ቅናሽ አሳይቷል። ንግድ ባንክ አንዱን ፓውንድ 68 ብር ከ54 ሳንቲም ገዝቶ የሸጠው ደግሞ 69 ብር ከ91 ሳንቲም ሆኗል። ባለፈው ሳምንት 150 ብር ከ75 ሳንቲም የነበረው አንድ የእንግሊዝ ፓውንድ የጥቁር ገበያ ምንዛሪ በዛሬው ዕለት ደግሞ 149 ብር ከ96 ሳንቲም መመንዘሩን የመረጃ ምንጮቻችን አሳውቀውናል። የአውስትራሊያ ዶላር በኢትዮጵያ ንግድ ባንክ 33 ብር ከ34 ሳንቲም ተገዝቶ የተሸጠው ደግሞ 34 ብር ከ01 ሳንቲም ነው። በጥቁር ገበያ ቅናሽ ካሳዩት ገንዘቦች መካከል አንዱ የአውስትራሊያ ዶላር ነው። አንድ የአውስትራሊያ ዶላር ባለፉት ቀናት በጥቁር ገበያ 76 ብር ከ96 ሳንቲም መመንዘሩን የመረጃ ምንጮቻችን ነግረውን ነበር። ዛሬ ደግሞ የአውስትራሊያ ዶላር በጥቁር ገበያ 76 ብር ከ95 ሳንቲም መመንዘሩን ለማወቅ ችለናል። ዶላር በባንክ ሲጨምር በጥቁር ገበያ ደግሞ ቅናሽ ማሳየቱን አውቀናል። ዶላር በባንክና በጥቁር ገበያ ያለው ምንዛሪ ከመመልከታችን በፊት የዩቲዩብ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን። የኢትዮጵያ ንግድ ባንክ 1 ዶላር 56 ብር ከ56 ሳንቲም ገዝቶ 57 ብር ከ70 ሳንቲም መሸጡን በድረገጹ አስታውቋል። ባለፉት ቀናት 1 አሜሪካ ዶላር በጥቁር ገበያ 118 ብር ከ11 ሳንቲም መመንዘሩን ለማወቅ ችለናል። በዛሬው ዕለት ደግሞ የአሜሪካ ዶላር በጥቁር ገበያ 118 ብር መመንዘሩን ለማወቅ ችለናል። በዚህም ዶላር ቅናሽ ማሳየቱን አውቀናል። ኢትዮጵያ ውስጥ በከፍተኛ ዋጋ የሚመነዘረው የኩዌት ዲናር ነው። የኩዌት ዲናር በኢትዮጵያ ንግድ ባንክ 175 ብር ከ64 ሳንቲም ተገዝቶ የተሸጠው ደግሞ 179 ብር ከ15 ሳንቲም ነው። አንድ የኩዌት ዲናር ከሰሞኑ በጥቁር ገበያ 383 ብር ከ49 ሳንቲም ሲመነዘር ነበር። ዛሬ ደግሞ 383 ብር ከ99 ሳንቲም ተመንዝሯል። በዚህም የኩዌት ዲናር በጥቁር ገበያ ጭማሪ ማሳየቱን አውቀናል። ቀጥለን የቻይና ገንዘብን እንመለከታለን። የቻይና ዩዋን በኢትዮጵያ ንግድ ባንክ 7 ብር ገደማ ሲመነዘር ውሏል። አንድ የቻይና ዩዋን ከሰሞኑ በጥቁር ገበያ 16 ብር ከ38 ሳንቲም ሲመነዘር ነበር። ዛሬ የቻይና ዩዋን 16 ብር ከ41 ሳንቲም ተመንዝሯል። የቻይና ዩዋን ካለፉት ቀናት አንጻር ጭማሪ ማሳየቱን አውቀናል። የዱባይ ድርሃም በኢትዮጵያ ንግድ ባንክ 13 ብር ከ93 ሳንቲም ተገዝቶ 14 ብር ከ21 ሳንቲም ተሽጧል። የዱባይ ድርሃም በጥቁር ገበያው ዛሬ ጭማሪ አሳይቷል። የዱባይ ድርሃም ከሰሞኑ 32 ብር ከ12 ሳንቲም በጥቁር ገበያ መመንዘሩን ለማወቅ ችለን ነበር። ዛሬ ደግሞ 32 ብር ከ16 ሳንቲም እየተመነዘረ ውሏል። የቱርክ ሊሬ አነስተኛ ጭማሪ በማሳየት በዛሬው ዕለት በ3 ብር ከ75 ሳንቲም እየተመነዘረ ውሏል። ባለፉት ቀናት የቱርክ ሊሬ በጥቁር ገበያ 3 ብር ከ65 ሳንቲም ነበር የሚመነዘረው። የኢትዮጵያ ንግድ ባንክ የስዊስ ፍራንክን 60 ብር ከ80 ሳንቲም ገዝቶ የሸጠው ደግሞ 62 ብር ከ03 ሳንቲም ነው። የስዊስ ፍራንክ በጥቁር ገበያም ቀንሷል። አንድ የስዊስ ፍራንክ በጥቁር ገበያው ከሰሞኑ 133 ብር ከ34 ሳንቲም ተመንዝሯል። ዛሬ ደግሞ 132 ብር ከ48 ሳንቲም ሲመነዘር ውሏል። ቀጥለን የምንመለከተው የኳታር ሪያልን ነው። አንድ የኳታር ሪያል በጥቁር ገበያ ከሰሞኑ 32 ብር ከ37 ሳንቲም መመንዘሩን አውቀናል። ዛሬ የኳታር ሪያል 32 ብር ከ44 ሳንቲም በጥቁር ገበያ እየተመነዘረ ውሏል። አንድ የጆርዳን ዲናር ከሰሞኑ በጥቁር ገበያ 166 ብር ከ41 ሳንቲም መመንዘሩን የመረጃ ምንጮቻችን ነግረውናል። ዛሬ ደግሞ የጆርዳን ዲናር 166 ብር ከ58 ሳንቲም ተመንዝሯል። የባህሬን ዲናርን ቀጥለን እንመለከታለን። የባህሬን ዲናር በጥቁር ገበያ መጨመሩን አውቀናል። አንድ የባህሬን ዲናር በጥቁር ገበያ 312 ብር ከ10 ሳንቲም ከሰሞኑ ሲመነዘር ውሏል። ዛሬ ደግሞ 313 ብር ከ34 ሳንቲም መመንዘሩን ለማወቅ ችለናል።
ላለፉት ሳምንታት ምንም ለውጥ ያላሳየው የየመን ሪያል ዛሬ በ43 ሳንቲም ሲመነዘር ውሏል። ባለፉት ቀናትም በተመሳሳይ የየመን ሪያል 43 ሳንቲም ነበር የሚመነዘረው። የኢትዮጵያ ንግድ ባንክ አንዱን የካናዳ ዶላር 37 ብር ከ72 ሳንቲም በዛሬው ዕለት ገዝቶ 38 ብር ከ48 ሳንቲም ሲሸጥ መዋሉን በድረገጹ አስታውቋል። በዚህም የካናዳ ዶላር በኢትዮጵያ ንግድ ባንክ ቅናሽ ማሳየቱን አውቀናል። ባለፈው ሳምንት በጥቁር ገበያ አንድ የካናዳ ዶላር 86 ብር ከ92 ሳንቲም መመንዘሩን ለማወቅ ችለናል። ዛሬ ደግሞ የካናዳ ዶላር በጥቁር ገበያ 86 ብር ከ87 ሳንቲም ሲመነዘር ውሏል። በዚህም ቅናሽ አሳይቷል። የሳውዲ ሪያል በኢትዮጵያ ንግድ ባንክ 13 ብር ከ65 ሳንቲም ተገዝቶ 13 ብር ከ92 ሳንቲም ሲሸጥ መዋሉን አውቀናል። ከሰሞኑ በጥቁር ገበያ አንድ የሳውዲ ሪያል 31 ብር ከ46 ሳንቲም ሲመነዘር መዋሉን አውቀናል። ዛሬ ደግሞ የሳውዲ ሪያል በጥቁር ገበያ 31 ብር ከ49 ሳንቲም እየተመነዘረ ውሏል። የኦማር ሪያል በጥቁር ገበያ ጭማሪ አሳይቷል። አንድ የኦማር ሪያል ከሰሞኑ 306 ብር ከ51 ሳንቲም ሲመነዘር ነበር። ዛሬ ደግሞ የኦማር ሪያል 306 ብር ከ77 ሳንቲም ሲመነዘር ውሏል። በመጨረሻው መረጃችን ደግሞ የዓለም አቀፉ የገንዘብ ተቋም ልዑክ በአዲሱ የብድር ጥያቄ ላይ ለመነጋገር ኢትዮጵያ መግባቱ ታውቋል። የዓለም አቀፉ የገንዘብ ተቋም IMF ልዑክ በዚህ ሳምንት በአዲሱ የብድር ድጋፍ መርሃ ግብር ላይ ለመወያየት ከሁለት ቀን በፊት አዲስ አበባ መግባቱን ብሉምበርግ ዘግበዋል። የልዑክ ቡድኑ ለአንድ ሳምንት የቆይታ ጊዜ አዲስ አበባ መግባቱ ሲገለጽ በቆይታው ከገንዘብ ሚኒስቴርና ከብሔራዊ ባንክ ባለስልጣናት ጋር የሚነጋገር መሆኑን ጉዳዩን በቅርብ የሚያውቁ ሰዎች መናገራቸውን ዘገባው ጠቅሷል። IMF ለኢትዮጵያ ሊያደርግ ባቀደው የብድር ድጋፍ ዙሪያና መንግስት ባቀረበው የኢኮኖሚ መርሃ ግብር የድጋፍ ማሻሻያ ጥያቄዎች ላይ ውይይት ያደረገው ባለፈው ጥቅምት ወር ሲሆን ውይይቱ ፍሬያማ እንደነበር የተቋሙ የኮሚኒኬሽን ዳይሬክተር የሆኑት ጁሊ ኮዛክ መናገራቸው ይታወሳል። ኮዛክ ተቋማቸው ከመንግስት ባለስልጣናት ጋር የሚያደርገው ውይይት እንደቀጠለ የገለጹ ሲሆን በሚቀጥሉት ቀናትም የተቋሙ ልዑክ በአዲስ አበባ በሚያደርገው ቆይታ ውይይት እንደሚያደርግ ይጠበቃል ሲሉ ጠቁመዋል። ኢትዮጵያ ካለባት ችግርና የብድር ጫና አንጻር ከዓለም አቀፉ የገንዘብ ድርጅት የሚገኘውን የገንዘብ ድጋፍን በከፍተኛ ፍላጎት እየተጠባበቀች መሆኑ ሲነገር ቆይተዋል። የአይኤምኤፍ ድጋፍ ለኢትዮጵያ ኢኮኖሚ መረጋጋትና የዕዳ ቅነሳ ውጥኖቹን በተሳካ ሁኔታ ተግባራዊ ለማድረግ ትልቅ ጠቀሜታ አለው ነው የተባለው። መንግስት እስከ መጋቢት መገባደጃ ድረስ ከዓለም አቀፉ የገንዘብ ድርጅት 3.5 ቢሊዮን ዶላር ገደማ ብድር ለማግኘት የሚያስችል ስምምነት ላይ ለመድረስ ጥረት በማድረግ ላይ ነው። ኢትዮጵያ ከድርጅቱ ጋር እስከ መጋቢት ወር የብድር ስምምነት ላይ ካልደረሰች ግን አበዳሪ ሀገራት እስከ ቀጣዩ የአውሮፓውያን ዓመት ድረስ ያራዘሙላትን የብድር እፎይታ ሊሰርዙ ይችላሉ ተብሎ ይጠበቃል። ኢትዮጵያ ብድር እንዲመቻችላት በድርጅቱ እንደ ቅድመ ሁኔታ ከተቀመጡት መስፈርቶች አንደኛው የጥቁር ገበያውና የባንክ ምንዛሬን እኩል ማድረግ አንዱ መሆኑ ባለፉት ወራት ተደጋግሞ ሲወራ ነበር። የአሁኑ ውይይትም ይህንን ጉዳይ በድጋሚ ሊያነሳው እንደሚችል ምንጮች ጠቅሰዋል። መንግስት የብርን የመግዛት አቅም ከማዳከም አንጻር አጣብቂኝ ውስጥ መግባቱን ሰምተናል። መንግስት ለዚህ እንደ ምክንያት የሚያነሳው የብር የመግዛት አቅምን ይበልጥ ማዳከም የዋጋ ግሽበቱን ያባብሰዋል በሚል ነው። IMF የውጭ ምንዛሬው ከጥቁር ገበያ እኩል እንዲሆን ፍላጎት እንዳለው ይታወቃል። ድርጅቱ የጥቁር ገበያና የባንክ ምንዛሬ እኩል ቢሆን ምንም ችግር እንደማያመጣና ለኢኮኖሚው ጠቃሚ መሆኑን በማንሳት ሲከራከር ቆይተዋል።